ሃይ ሰላም እንዴት ናችሁ ባለፈው የገዛኋቸውን እቃዎች አሳይቻችሁ ነበር እና ዛሬ እንዴት አድርጌ በቀላሉ ዲኮሬሽን ለጠረጴዛ የሚሆን ዲኮር እንደምሰራ ነው ማሳያችሁ ይሄንን ማሳያችሁ ነገር ከልጆቻችሁ ጋር አብራችሁ መስራት ትችላላችሁ አንደኛ በጣም ያዝናናል ሁለተኛ ልጆቻችሁ ትንሽ ክሪኤቲቭ እንዲሆኑ ታደርጓቸዋላችሁ እና ለየት ያለ ስራ እንዲሰሩ ሁለተኛ ደግሞ ያው ቤት ውስጥ እንዲረዱን ማለት ነው አንዳንድ ነገሮች እንዲያግዙን እናሳያቸዋለን ማለት ነው እና ይሄንን ከልጅ ጋር በየአመቱ ባስትል አደርጋለሁ እና አሁን ግን ልጅ አቤት ውስጥ የለም ብቻዬን ነኝ ያለሁት ግን ቢሆንም እንዴት አድርጌ እሱ እንደምሰራ አጭር ነው ቀላል ነው አሳያችኋለሁ አንድ እንደዚህ ባዶ ጠርሙስ የትኛውንም አይነት ፎርም መውሰድ ትችላላችሁ ዋናው ውስጡ ቃ ማስቀመጥ መቻል ነው ውስጡ ሰፋ ያለ መሆን አለበት እንጂ አራት ማዕዘን መሆን ይችላል ክብ መሆን ይችላል ሌላው ደግሞ ሁለት ነው የማደርገው ምክንያቱም የጠረጴዛ ነው ብያችኋለሁ ግን በር ላይ መግቢያ ላይ ማድረግ ትችላላችሁ ውስጡ እንደዚህ በጣም ፋይን የሆነ በረዶ ከተበታለሁ ከዛ በኋላ የምትፈልጉትን ነገር ውስጡ መክተት ትችላላችሁ ልጆቻችሁ የሚወዱት ይሆና ሻንጉሊት ካለ ትንሽ ቅርጾች ማለት ነው የገና አባት እንደዚህ ድንጋዮች ዛፉን ወይም ደግሞ እነዚህ ክቦቹ ኩግሎቹ ውስጡ መክተት የምትችሉትን የምትፈልጉት ነገሮች በሙሉ ትከታላችሁ ማለት ነው እና በጣም የሚያምር ነው የሚሆነው በጣም ቆንጆ ጠረጴዛችን እንደው መግቢያ በራችን በጣም ያሳምሩታል ሁለተኛ በጣም ርካሽ ነው ራሳችንን እንሰራው ሶስተኛ እንዳልኳችሁ ከልጆቻችን ጋር ዋናው ነገር ማለት ነው ጊዜ እናሳልፋለን እናወራለን አብረናቸውና ያው አንዳንድ ነገሮች መስራት እንዳለባቸው እናሳያቸዋለን ማለት ነውና እኛንም እንዲያግዙን በዛው ልጆቻችንን በደንብ እንተዋወቃቸዋለን እንደዚህ ስናወራ አብረናቸው ብዙ ልጆቻችን ላይ ማናቀው ነገር እናያለን አዲስ ነገር ማለት ነው እና እንደዚህ እናደርጋለን ውስጡ የፈለጋችሁትን ነገር መክተት ትችላላችሁ እንደምታዩት ከዛ በኋላ ያያችሁትን ይሄን እንደምታዩት ዛፎቹ ምናምን ላይ መክተት ይቻላል ከዛ መብራቱን ደግሞ ስታረጉ ለነግራችሁ ፈልገው ነገር ቀድማችሁ ይሄንን ከማረጋችሁ በፊት መብራቱን ከስር ብታደርጉ ጥሩ ነው እኔ ከላይ ለማድረግ ፈልጌ በጣም አስቸግሮኝ ነበር ረጅም ሰዓት ፈጅቶብኛል ለመናገር ውስብስብ ብሎ ስለዚህ ቀድማችሁ መብራቱን ከላይ ብታደርጉት ይመረጣል ስለዚህ ይሄን ማድረግ የምትፈልጉ ከሆነ ከላይ ቀድማችሁ መብራቱን አድርጉት ሁለተኛ ደግሞ እቃው ያራም ማዘን ከላይ ክብነቱ ትንሽ ሰፋ ቢልም ጥሩ ነው በተረፈ ግን ፐርፌክት የሆነ ነገር ነው አቀራረጽ ጥሩ አይደለም እንደምታዩት እንጂ በጣም ያምር ነው ሆነው ልክ ውጪ የሚሸጡት ሰዎች የሚሸጡት ሱቆች የሚሸጡትን ዲኮሬሽን ማለት ነው የመሰለልኝ ለጊዜው ያቀራረጽ ሁኔታ በጣም ፐርፌክት ሆኖ እንድታዩት አላደረጋችሁም በተረፈ ግን በእውነት በጣም ቆንጆ ነገር ነው በጣም ነው የሚያምረው በየጊዜው በተቻለኝ አቅም ቤቴን ትንሽ ማስጌጥ ሞክራለሁ ማለት ነውና አደርጋለሁ እና ከምንም በላይ የሚያስደስተው ምን መሰላችሁ ፐርፌክት መሆን የለበትም ራሴ የሰራሁት ስለሆነ ደስ ይለኛል ራሴ ያደረኩት ነገር ስለሆነ ደስ ይለኛል አሁን ይሄንን አበባ ቤት ሄጄ ልግዛብል 20 እና 30 ዩሮ ልከፍልበት ይችላል ስለዚህ ፐርፌክት አይደለም ግን ራሴ ነኝ የሰራሁትና ከምንም በላይ ደግሞ ከልጆቻችሁ ጋር ጊዜን ታሳልፋላችሁ እሱ ነው የማይከፈልበትና ይሄንን ይመስላል አልኩ ጠረጴዛ ላይ አረጋዋለሁ ማለት ነው ከዛ በኋላ ጨረስኩኝ ደፈለጋችሁ አርጋችሁ እናንተ ልትሰሩ ይችላልላችሁ ከዛ ወደ አርብለታ ነው ብያችኋለሁ ይሄ በዛው ተነስተን ወደ ኑርንበርግ ሄደናል እና ዛም ሄጄ ቭሎግ አድርጌ ነበርና ቀጥሎ እሱን ትመለከታላችሁ ያ በተረፈ በቃ አብራችሁኝ ቆዩና ስሩትና ከቻላችሁ እንደውም ኢንስታግራም ላይ ፎቶ ብትለቁልኝ ደስ ይለኛል ብዙዎቻችሁ ያው ኢንስታግራም ኑርንበርግም ሲሄድ ይዛችሁ ሄጄ ነበር ትንሽ አሳይቻችሁ ነበር ወሬያዎች ይላችሁ ነበርና አሁን ዛሬ ሰኞ ነው እንደምታዩት አየሩ ደብሮታል መንገድ ጀምረናልኛ አዲስ ሊፕስ ተቀብቻለሁ ግን እውነት ለመናገር አልወደድኩትም እናንተ ምን ትላላችሁ ሜሊም ያምርብኛ አይመስለኝም ኔት እና ስለዚህ ያ በቃ አዘጋጅቼ ነበር እንዳያችሁት ቤቴን ዲኮሬሽን ለማድረግ ሰራረቀለው ግን የሰራሁት ያው ትንሽ የጀመርኩት ነገር አለ እሱንም ቅድም አይታችሁታል ወይ ተረፈ ግን በጣም የሚያምር ሆነ ጊዜ አይፈጅም ምናምን እና ዛሬ እዛ ሄደን ደግሞ ምን እንደሚመስል ኑርንበርግ አሳያችኋለሁ እኔም ራሱ አላውቀው በጣም መሄድ ፈልግ ነበር ሁልጊዜ ምክንያቱም እዛ አንድ ዘመድ አለችኝ እና እሷ ጋር መሄድ ፈልግ ነበር ግን ተሳክቶልኝ ሄጄ አላውቅም አሁን ግን ስንት ጊዜያችን እንገናኝ ነው ድጋሚ ስለዛም ደስ ብሎኛል
እና ደግሞ ያው ለስራ ምክንያት ደረፍት ምናምን አይደለም የምንሄደው በስራ ምክንያት ነው ለሁለት ቀን እሁድ ማታ ተመልሰን ወደ ቤት እንመጣን ዛሬ አርብ ነው በነገራችን ላይ ያ ስለዚህ እዛ ስንዞር አካባቢውን vlog እናደርግላችኋለሁ ቅድም እንደነገርኳችሁ ኢንስታግራም ላይ ነግሬያችሁ ነበር በጣም የታወቀ ነው አሉ እዛ ምንድነው የገና ማርኬታቸው ስለዚህ እዛ ይሄ ኔድ ይሆናል ነገ ማታ ዛሬ እንኳን ልጆቹ ይደክማቸዋል ስንደርስ ስለዚህ ነገ ማታ እንሄዳለን ያኔ ካሜራ ኢንሹዌትና እናንተን አሳያችኋለሁ ማለት ነው በተረፈ እንዳልኳችሁ እዛ ከገባን በኋላ አሳያችኋለሁ እስከ በኋላ ኖርማሊ 3 ሰዓት መንገድ ነበር የምንመጣው 5 ሰዓት ይሆናል የፈጀብን አታምኑ ምክንያቱም መንገዶቹ በሙሉ የተዘጋጉ ነበሩ ኃይለኛ ራስ ምታት ይዞኛል እና ደግሞ ሌላውሽ እንደም በጣም መጥቷል ግን ማቆም መንገድ ላይ አልፈልግም ነበር ምክንያቱም ልጆች የተኝተው እንዲነቁ ስላልፈለኩኝ አሁን ግን ትንሿ ነቅታለች እና እኔም በጣም ደክሞኛል እንኳን አይደለም ባይናክት ምንድነው የዋይናክትስማርkt ምናምን ልንሄድ በጣም ደክሞናል እኔ በጣም ረሃብም ይዞኛል እንዳልኳችሁ ማቆም አልፈልግም ስለዚህ ያ አሁን ደረሰ እንገባለን ሆቴሉ በሩ ይነሳል ክሪስማስ መስሏል እነሱ ከውስጥ ደግሞ አሳያችኋለሁ የውሸት አበባ ያ መቻት ያ እኔ መስራት መታጠቢያ ነው ይሄ ኦኬ ነው እና ለልጃችን ሁለት አልገና ያዘጋጁልን አንዱ ለትልቁ አንዱ ደግሞ ለትንሿ አሁን ወደ ዋይናክትስማርkt እየሄድን ነው የገና ገበያ ይባላል ወይ ደግሞ ክሪስማስ ማርኬት እና ዛይት ደግሞ ትንሽ ቀርጻለሁ እስካሁን ዛሬ ድረስ 2-3 ቀን ያልቀረጽኩበት ምክንያት ከቤተሰብ ጋር ነበርን እና ስለዚህ ያው ታውቃላችሁ ብዙ ከቤተሰብ ጋር ሆነ አልቀርጽም ለዛ ነው አሁን ሊዲያ አጠገብ ያለች እና ከሷ ጋር ትንሽ ከተማዋን እያሳየችኝ ነው ትናንትናም ስንዞር ነበር ያልነው አበሻ ቤት ሄደን ምግብ በላን አንዴ ጀርሚ አንዴ እና አሁን ልጄም ካሮዜል መንዳት ይፈልጋል ስለዚህ ወደዛ እየሄድን ነው እዛ ደግሞ ሄደን ትንሽ ቦታውን ቀርጬ አሳያችኋለሁ ከዛ እኛ ደግሞ ግሉቫይን እንጠጣልና ሊዱ ያ ግሉቫይን እንጠጣለን በተረፈ እስከ በኋላ ከተማውን ትንሽ አሳያችኋለሁ ምን እንደሚመስል በጣም አምሮበታል ገና ለአውሮፓ በአጠቃላይ ክሪስማስ ላይ በጣም ያምራል እና ከዚህ ሌላ የትም ሆነ አልፈልግም ገና ላይ ስለዚህ ለምን እንደሆነ ደግሞ አሁን ይገባችኋል ፊልሙን ስታዩት ማለት ነው ቀጥሎ የምታዩት ስታዩት በተረፈ እስከ በኋላ
በእናትሽ ቢያስ ጊዜ እንደሆን ይሄ የገና ገበያ ማለት እነሱ ብዙ ነገር የሚገበያዩበት በጣም በአብዛኛው ግን ገናን በተመለከተ ማለት ነው ቤታቸው የሚያሳምሩበት እና በጣም ጣፋጭ የሆኑ ምግቦች የሚሸጡበት መጠጥ የወይን መጠጥ የሞቀ ወይን መጠጥ የሚጠጣበት ግሉቫይን ይባላል የሞቀ ቀይ ዋይን ነው እና ሲጠጣል እሱ በጣም የሚጣፍጥ ነገር ነው ግን ብዙ ከተጣ ሰው ቶሎ በጣም ያሰክራል እና ግን ቆንጆ ቆንጆ ነገር የሚገኝበት እና በጣም እንዴት ብዬ ልንገራችሁ ፓራዲስ የሆነ አይነት አድርገው በመብራት አሳምረው ትንንሹ ነገር ቆንጆ አድርገው አግኝተውት ነው የሚታየው እንደምታዩት ሱቆቻቸውን በሮቻቸውን ያሳምሩታልና ይሄ ሰዓት ከዛሬ ጀምሮ ማለት ነው እስከ ገና እስከሚደርስ ድረስ በየቀኑ ማታ ማታ እንደዚህ ማርኬት አለ ገበያ ነው ገበያው ላይ ብዙ ነገር መግዛት ይቻላል የገና ዕቃ ብቻ አይደለም በእጅ የተሰሩ በጣም ቆንጆ ቆንጆ የጠረጴዛ ጌጦች ወይም ደግሞ መክተፊያ እንጨት ድንጋዮች ጌጣጌጦች እና የተለያዩ ነገሮች ይሸጣል ከሱም ውስጥ ደግሞ ምግብ ቆንጆ ቆንጆ ምግብ እዛ መብላት ይቻላል ግን ያው የገና ምግቦች ናቸው በገና ሰዓት በክረምት ሰዓት የሚሸጡ ምግቦች መብላት ይቻላል እና ቆንጆ ጊዜ ከቤተሰብ ጋር ማሳለፍ ይቻላል እና እነሱም ተሰብስበው እዛ የገና ማርኬት አሸዋ ላይ ማለት ነው ሄደው ተሰብስበው ከቤተሰቦቻቸው ከሚወዱት ከጓደኞቻቸው ጋር ከልጆቻቸው ጋር ቆንጆ ጊዜ ያሳልፋሉ እና እዛውን ለልጆች መጫወቻ ቦታ አለ በጣም የሚያስደስት ነው እውነት ለመናገር ጥብ ነው ቀዝቃዛ ነው ግን ቢሆንም አትሞስፌሩ በጣም ደስ ስለሚል አይደብርም እዛ ሄዶ መቆም ወይም ደግሞ እዛ ሄዶ አብሮ መንጫጫቱ ማለት ነው እና በጣም ከምወደው የአመት ጊዜ ይሄ አንዱ ነው እና በጣም ከሚያስደስተኝ ነገር ደግሞ አንዱ በተቻለኝ አቅም እዛ እየሄድኩኝ ቶሎ ቶሎ ይሄንን ጊዜ እዛ እንደዚህ ገና ማርኬቱ ላይ አሳልፋለሁ ማለት ነውና በጣም የሚያስደስት ጊዜ ነው ከምላችሁ በላይ ማለት ነውና ሰዎቹም ትንሽ የዛን ጊዜ በጣም ፍሪ ናቸው እና ደስተኛ ነገር ናቸው ለምታዩኝ እኔ ማምሮብኛል ደስ ብሎኛል እዛ በመሆኔ ማለት ነውና ብዙም እንዳሰብነው ማለት ነው ዝናብ ስለጣለ ትንሽ አካፋ በተረፈ ግን እንዳልኳችሁ በጣም ልዩ ጊዜ ነበርና ሁሌ ለኔ አዲስ ነው ልዩ ነው በጣም ነው የምወደው በየአመቱ ሄዳለሁ እንደዚህ አይነት ቦታዎች እና የተለያዩ በየሀገሩ የተለያየ ነው የተለያየ አይነት ነው ደግሞ ዲኮሬሽን የሚያደርጉት ዲኮሬሽኑ ሳይሆን ሁኔታው አደራረጋቸው ትንሽ ለየት ይላል እንደየከተማው ማለት ነው እና እዛም እንደዚህ ነበረ ቆንጆ ነው ብዙም ረጅም ነው ሁሉም ቦታ ይዣቸው አልሄድኩም ያው ጊዜውም ቪዲዮም ይራዘማል እኛም ደግሞ በጣም ረጅም አልሄድም በተረፈ ግን እንደምታዩት የሚያማምር ጌጦች መግዛት ይቻላል እና ያው ከምንም በላይ ግን እዛ ደስ የሚለው መግዛቱ መሸጡ ሳይሆን እዛ እሱ ማየት መቻሉ እንደዚህ ገብቶ መጎብኘት መቻሉ በጣም ያስደስታልና ልዩ ልዩ የሆኑ ነገሮች እንጃ በሌላ ዓለም ይኑር አይኑር አላቀም እናንተ የምትኖሩበት ሀገር ካለ ከስር ጻፉልኝ እዚህ ግን ይሄንን ይመስላል ያው በቃ ገበያ ያሉ የልጆች ቃል በተለይ እንደዚህ የገና ነገሮች ወይም ደግሞ የምግቦች ሁሉ ነገር አለና በጣም ጣፋጭ ምግቦች ይሸጣሉ እና እሱ ነው ማለት ነው እዛ የሚሰበስባቸው ወይም የሚሰበሰቡበት ምክንያት መሸጥ መግዛት ነው ብዙ ጊዜ ገናን በተመለከተ እና ይሄንን ይመስላል
sollen jetzt singen. አሁን ልንመለስ ነው ወደ ቤት ምክንያቱም ዝናብ እየጣለ ነው ያካፋል ጸጉሬ ላይ ታዩት ይሆናል ስለዚህ ያ ብዙ ነገር አላረግንም ልጅም ካሮዜል አልነዳም ወደ ቤት እየሄድን ነው ልንመለስ ነው ማለት ነው ወደ ሀገራችን ወደ ቤታችን ሊዲዬን ቻው ልንላት ነው ከዛ በኋላ ሰፈሬ ሌላ ሰፋ ያለ ሌላ ቀን ቀርጽላችኋለሁ አሁን ግን ብዙም አይደለም ግን ቢሆንም ያው እንዳያችሁ ትንሽ በተረፈ በኋላ ላይ ትንሽ እናወራለን ቻው አይ እኔ ቆንጆች እንደምናችሁ ተመልሰን ቤት መጣን እና አሁን የቤቴን ሁኔታና የኔን ሁኔታ እንድታዩት ብቻ ነው ታና በጣም አምሽተን ነበር ቤት የገባነው ለዛ ነው ምንም ነገር ያ መቅረጽ አልፈለኩም አልቻልኩም ስለዚህ ዛሬ ግን ቤቴን ላስተካክል ላጸዳ ነው ይሄኛው ቪዲዮ ኦንላይን ከሆነ በኋላ ነው ግን ያኛውን ቤቴን ማስተካከለውን ማሳያችሁ እንዲሁ ብቻ እንድታዩት ቤቴ አሁን ምን እንደመስልና በኋላ ምን እንደመስ የእብድ ቤት መስሏል በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ሁኑ ስለዚህ ያ ሼር ላይክ እና ኮሜንት ማድረግ አትርሱ በተረፈ አቦኔን ካላረጋችሁ ወይም ደግሞ ሰብስክራይብ ካላረጋችሁኝ ሰብስክራይብ አድርጉኝ በጣም ደስ ይለኛል እና ቪዲዮዎችን መመልከት እንዳትረሱ ከዛ ደግሞ ቪዲዮ ሆክስ አድርግ ቪዲዮ ኦንላይን ሳደርግ እንዳያመልጣችሁ ከጎን በኩል ያለችውን ደውሏን ተጫኑ በየጊዜው ቪዲዮ ይደርሳችኋል ማለት ነው በተረፈ እስከሚቀጥለው ቪዲዮ ድረስ ቻው ቤቴን ብቻ ላሳያችሁ ምን እንደሚመስለው ይሄን ይመስላል እነዚህ በሙሉ ያዘጋጇቸው ናቸው አቶ ዲኮሪ ማድረግ ስለፈለኩኝ ስለነበር ከመሄዳችን በፊት አርብለት ነግራችኋለሁ ከዛ ደግሞ ይሄን ይመስላል ይሄን ይመስላል በየቦታው ኮተት ሻንጣችን ትናንትና ይዘን የመጣነው የነበረው ነው ይሄ ታጥቦ የተዘጋጀ ሊተጣጠፍ ያዘጋጀሁት ልብስ ነው የሚታጠብ ነው ኩሽናዬም ይሄን ይመስላል እንዳልኳችሁ እስከ በኋላ እስከሚቀጥለው ቪዲዮ ድረስ